ሰላም ጤና ይስጥልኝ ሚሊዮን ነኝ። ዛሬ ይዤላችሁ የመጣሁት ኤችቲኤምኤል ፕሮግራሚንግ ዌብሳይት እንዴት ለጀማሪዎች ነው እንዴት ኮድ እንደምናደርግ ነው። በመጀመሪያ ደረጃ ለኢንትሮዳክሽን እቺኛዋን እንያት ማለት ነው። ዌብሳይት ለመስራት ኤችቲኤምኤል ፕሮግራሚንግ ማወቅ አለባችሁ። ክላይንት ሳይድ ነው የሚሰራው። ፒኤችፒ ማወቅ አለባችሁ። ሰርቨር ሳይድ ነው። ሲኤስኤስ ካስኬዲንግ ስታይል ሺት ነው። ዌብሳይቶችን እንትን ለማድረግ ማለት አትራክቲቭ ለማድረግ ሲኤስኤስ እንጠቀማለን። ሌሎቹ ደግሞ ታግ የሚባሉ አሉ። ኦፕን ታግ፣ ክሎዝ ታግ፣ አትሪቢዩት፣ ኪወርድ የሚባሉ አሉ። እነሱን እናያለን። ሌላው ደግሞ ሶፍትዌሮች አሉ ዌብሳይት ለመስራት። የመጀመሪያው ኖትፓድ ነው። እያንዳንዱን እናያለን። ኖትፓድ ፕላስ ፕላስ ነው። ኖትፓድ ፕላስ ፕላስ ዌብሳይት ኢንተርኔት ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ። ኖትፓድ ፕላስ ፕላስ ብላችሁ ፍሪ ነው። ሌላኛው ደግሞ ድሪም ዊቨር የሚባል ሶፍትዌር አለ። ከሶስቱ አንዱ ነው የምትጠቀሙት እንግዲህ ማለት ነው። ዛምፕም አለ። ሰርቨር ሳይድ ዳታቤዝ ነው። ስለዚህ ፍሪ ነው። እሱንም ዳውንሎድ ማድረግ ትችላላችሁ ማለት ነው። እነዚህ በጣም አስፈላጊ የሆኑ ለዌብሳይት። ሌላው ደግሞ እነዚህ የምታያቸው ኤችቲኤምኤል ፕሮግራሚንግ ስንሰራ እነዚህ በማንኛውም በሁሉም ዌብሳይት ላይ የምናገኛቸው ፕሮግራሞች ናቸው። ኤችቲኤምኤል አለን፣ ሄድ አለን፣ ከዛም ታይትል አለን፣ ከዛም ሄድ እንደዚህ ነው ማለት ነው። ብዙ ጊዜ የምንጽፈው ፕሮግራም ኤችቲኤምኤል ታጎችን ፓራግራፍ ላይ ነው፣ ቦዲ ውስጥ ነው ማለት ነው። ስለዚህ እችኛዋን እንዴት ይዟት። ሌሎች ደግሞ ታጎች አሉ። እነዚህ የምናያቸው ፒ ቢ ዩ ምናምን በጣም ብዙ ናቸው፣ ግን ለኤግዛምፕል ስለሆነ ወደፊት እያየን ታጎችን ጥቅማቸውንም እናያለን። ፒ ማለት ፓራግራፍ ነው። ፓራግራፍ ሲጀምሩ ፒ ትጠቀማላችሁ። ቢ ደግሞ ቦልድ ነው። ቴክስት ስጽፉ ቢ የምትጠቀሙ ከሆነ ቦልድ ያደርግላችኋል ማለት ደመቅ ያደርግላችኋል። ዩ ማለት አንደርላይን ነው። ያው ታግ ማለት በሌተር ሆኖ ውስጡ እንትን ካለው ታግ ነው ማለት ነው። ዩ ቢአር ማለት ደግሞ ብሬክ ነው። አንድ ሴንቴንስ ወይም ፓራግራፍ ከጻፋችሁ በኋላ ኒው ላይ ለመጀመር ብሬክ ታደርጋላችሁ ማለት ነው። ሌላኛው ደግሞ ዌብሳይት ላይ የሚያስፈልገው ቴብል ነው። ቴብሎችን ስለምናስገባት ቴብል የሚል ታግ አለ ማለት ነው። ሌላኛው ደግሞ ፎርም አለን። ፎርም ሬጂስተር ለማድረግ ሎጊን ለማድረግ ዌብሳይቶች ላይ ፎርም እንጠቀማለን። እነሱ እናያለን። ሌላኛው ደግሞ ሄደር ከላይ ቶፕ ላይ የምንጠቀመው ሄድ አለ ማለት ነው። ቀደም ያየነው እዚህ ጋር ሄድ ማለት ነው እናያለን። ሌላኛው ደግሞ አስፈላጊ የሆነ ፎልደሮች ዌብሳይት ሲሰሩ ፎልደር የግድ ክሬት ማድረግ መቻል አለባችሁ፣ ማኔጅ ማድረግ አለባችሁ። ዌብሳይታችሁ ስም አለው። እዛ ውስጥ ስገቡ ደግሞ የተለያዩ ኤችቲኤምኤል ዶክመንት ሊኖር ይችላል፣ ፎርሞች ሊኖር ይችላሉ፣ ኢሜጅ የምታስቀምጡበት እሱ ስገቡ ዶክመንቶች ሊኖሩ ይችላሉ። እዚህ ጋር ደግሞ ሲኤስኤስ ጄኤስ የሚባሉ እንትን ጃቫስክሪፕት ምናምን የምንሰራባቸው በተለያየ እንዳይቀላቀልባችሁ ፎልደር ሰርታችሁ ማስቀመጥ ይኖርባችኋል ማለት ነው። ስለዚህ ፎልደርም ክሬት ማድረግ መቻል አለባችሁ ማለት ነው። ሌላኛው ደግሞ ሳምፕል፣ እዚህ ጋር ሳምፕል ዌብሳይት ሲሰሩ መከፋፈል አለባችሁ። አሁን ይሄ ለሳምፕል ነው። ከላይ ሜኖች ይኖሩናል፣ ከስል ደግሞ ቦዲዎች ይኖሩናል። እዚህ ጋር ሎጊን ፎርም፣ ከታች ደግሞ ኮፒራይት የሚል ሊኖር ይችላሉ። ስለዚህ በእንደዚህ አይነት መልኩ እንትናረጋለን ማለት ነው። ስለዚህ አሁን ምን ነኝ ኖትፓድ እንዴት ሴቭ እንደምናደርግ ምናምን ነኝ ማለት ነው። ስለዚህ ኮምፒውተራችሁ ላይ ባይ ዲፎልት ሁሉም ፒሲ ላይ ኮምፒውተር ላይ ዊንዶውስ 7 ኤክስፒ 8 10ም ብትሄዱ ኖትፓድ በራሱ አለው ማለት ነው። ስለዚህ እናንተ ልዩነቱን አሁን አሳያችኋለሁ። ኖትፓድ ፕላስ ፕላስ ኖትፓድ ስትጠቀሙና ድሪም ዊቨር ስትጠቀሙ ማለት ነው። ስለዚህ ኖትፓድ ፕላስ ፕላስ እንሂድ። ስታርት ኖትፓድ እንደዚህ እንትን አላችሁ ማለት ነው። ባዶ ብላንክ የሆነ ዶክመንት ክሬት እንድታደርጉ ማለት ነው። ስለዚህ ቀደም የጻፍናቸው ሳምፕል ኮድ እነዚህ ማለት ነው።
ኤችቲኤምኤል ዶክመንቶችን እንጽፋለን ማለት ነው። እኔ እንትን ከምል አሁን ብዙ ጊዜ ዌብሳይት ስንሰራ ኦፕን እና ክሎዝ ታግ የከፈታችሁትን ነገር መዝጋት አለባችሁ ማለት ነው። ስለዚህ እንዳረሱ ኦፕን አለ፣ ክሎዝ ታግ አለ። የከፈታችሁትን ነገር ክሎዝ ማድረግ እንዳረሱ። ሜቢ አንዳንድ ታጎች ክሎዝ የማይደረጉ አሉ፣ እነሱን እናያለን ማለት ነው። አዲስ ዌብሳይት ክሬት ለማድረግ ኖትፓድ መጀመሪያ እንጠቀማለን፣ ባዶ ነው። ስለዚህ ኮድ እናደርጋለን ማለት ነው። ስላሽ ኤችቲኤምኤል ኒው ላይን ገባ አድርገን ሄድ ከዛ በኋላ ታይትል እዚህ ጋር ሆም ፔጅ እንላለን። ክሎዝ ያደረግነውን እንዘጋለን ማለት ነው። እንደዚህ ማለት ነው። ታይትል ብለን ከዛ በኋላ እዚህ ጋር እንደምታዩት ሄደርን ከፍተናል። ሄደር ውስጥ ታይትል ለምንድን ያስገባ ነው? የራሱ እንትን ስለሆነ ማለት ነው። ሄደር እንዘጓለን። ከዛ በኋላ ኒው ላይን ምን እናደርጋለን? እዚህ ጋር ዋና እንትን የምንሰራው ቦዲ ላይ ነው። ቦዲ ታግ አለ ማለት ነው። ቦዲ ኦፕን ታግ እዚህ ጋር ፒ ብለን ፓራግራፍ ማለት ነው። የሆነ የምጽፉት ነገር ሊኖር ይችላል፣ እንጽፋለን። ከዛ በኋላ ፒ ተከፍቷል። ፒ ክሎዝ እናደርጋለን ማለት ነው። ከዛ በኋላ ቦዲ ይዘጋል ማለት ነው። ቦዲ ከዛ በኋላ ኤችቲኤምኤል ብዙ ጊዜ ኤችቲኤምኤል መጨረሻ ላይ ነው የሚሆነው ማለት ነው። ኤችቲኤምኤል ከዛ በኋላ እዚህ ጋር የምትጠነቀቁት ነገር ቢኖር ሴቭ ስታረጉ መጠንቀቅ አለባችሁ ማለት ነው። ሴቭ እንለዋለን። ራይት ክሊክ ሴቭ ኦር ሴቭ አስ ፎር ፈርስት ታይም ስለሆነ ችግር የለውም። ሴቭ አስ የቱ ጋር ሴቭ ላድርግ ይላችኋል። ስለዚህ ዲስክቶፕ ለጊዜው እዚህ ጋር ፎልደር ወይም ክሬት አድርጋችሁ መጀመሪያ ላይ ትችላላችሁ ማለት ነው። ሳዘጉት እዚህ ጋር ራይት ክሊክ ኒው ፎልደር። ስለዚህ እዚህ ጋር የምትሰጡት ፎልደር የዌብሳይታችሁ ስም ማለት ነው። ለምሳሌ የኔ ዌብሳይት ስም ኤምኬቲ ቢኖር የኔ ሳይት ኤምኬቲ ይሆናል ማለት ነው። ስለዚህ የእናንተ ስም ኤምኬቲ ሳትሉት የፈለጋችሁትን ስም እዛ ውስጥ ነው የምታስቀምጡ ዶክመንታችሁ ማለት ነው። ዴስክቶፕ እዚህ ጋር አለ ኤምኬቲ። እዚህ ጋር የመጀመሪያ ጊዜ ስታስቀምጡት ኢንዴክስ ዶት ኤችቲኤምኤል ነው የምትሉት። ኤችቲኤምኤል ዶክመንት ስለሆነ ኤችቲኤምኤል ሴቭ በቃ ጨረስም ማለት ነው። ስለዚህ እንዝጋው፣ ይሄንን እንዝጋው። ከዛ በኋላ እንግባና ሴቭ ያደረግነው ነኝ ስገቡ ኢንዴክስ አለን። እዚህ ጋር ታይፑ ምን ይላችኋል? ኤችቲኤምኤል ዶክመንት ነው ማለት ነው። ስለዚህ እንደዚህ በእንደዘነ መልኩ ምን ማድረግ ትችላላችሁ? እስኪ እንክፈተው ኦፕን። ያው በዚህ የሚከፍትላችሁ በብራውዘር ነው፣ ምክንያቱም ኤችቲኤምኤል ዌብሳይት ስለሆነ ምንሰራው ኤችቲኤምኤል ዶክመንት ነው ማለት ነው። ይኸው እዚህ ጋር የምታዩት ፓራግራፍ ላይ የጻፍናቸው። እስኪ ራይት ክሊክ አሁን ኤዲት ለማድረግ ስትፈልጉ በኖትፓድ ፕላስ ፕላስ ወይም በኖትፓድ ነው ማለት ነው። ያው እዚህ ጋር ኖትፓድ ፕላስ ፕላስም ልዩነቱ እናያለን። ስለዚህ በእንደዘነ መልኩ ኦፕን ስትሉት ወደ ኤችቲኤምኤል ይሄዳል። ግን ስትከፍቱት ኤዲት ለማድረግ ከፈለጋችሁ በኖትፓድ ይሆናል ማለት ነው። እሺ ሌላኛው ደግሞ የኖትፓድ ፕላስ ፕላስ አለ፣ ዳውንሎድ አድርጋ እሱ ይቀላችኋል ከዚህኛው ማለት ነው። ምክንያቱም የተዘጉና የተከፈቱ ዶክመንቶችን አይደንቲፋይ አድርጎ ስለሚነግራችሁ ኢረሩ ማለት ነው። ስለዚህ ኖትፓድ ፕላስ ፕላስ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። ኖትፓድ ፕላስ ፕላስ ልዩነት የለውም፣ ያው ዋናው ፕሮግራሚንግ መጻፋችሁ ነው ማለት ነው። እዚህ ጋር ባዶ ብላንክ አለን ቀደም ያልነው። እዚህ ጋር የተለያዩ ሜኖች አሉ። ላንጉጅ ላይ ገብተን የተለያዩ ፕሮግራሚንግ አለ።
ሲ++ መጻፍ ከፈለጋችሁ ሲ++ መጻፍ ትችላላችሁ። የተለያዩ ሲ አለ። ኤችቲኤምኤል ዶክመንት ከፈለጋችሁ ኤችቲኤምኤል ራሱ ታጎቹን የተለያዩ አትሪቢዩቶቹን ምናምን ስለሚያቅ ኤችቲኤምኤል ስትሉት ኤችቲኤምኤል ዶክመንት መጀመራችሁን ያውቃል ማለት ነው። ሌሎችም ጃቫ አለ። ጃቫም ፕሮግራም ኮድ ማድረግ ከፈለጋችሁ ጃቫ እዚህ ላይ ለጀማሪዎች ስለሆነ ችግር የለውም። አድቫንስድ ሲሆን ፒኤችፒም ከፈለጋችሁ ፒኤችፒ እንደዚህ ብላችሁ አሁን ኤችቲኤምኤል ዶክመንት ብዬው አሁን እዚህ ጋር ኤች ራሱ ፕሪዲክት ያደርጋል ኤችቲኤምኤል መጻፍ ፈልጋችሁ ነው ብለው እንደዚህ አሁን እያያችሁት ነው። እዚህ ጋር ከለሩ ይለያል እንትን ነው ሰማያዊ ነው። ስለዚህ እዚህ ጋር ምን ይኖረናል? የተዘጋ ኤችቲኤምኤል እንዘጋለን ማለት ነው። ስለዚህ እዚህ ጋር ራሱ ፕላስ ታረጉት የተዘጋና የተከፈተ ታግ ይነግራችኋል። ለምሳሌ ቦዲ ብንጀምር ከላይ ሄደር እንጀምር። ሶሪ ሄድ ዋናው የሄድ ጥቅሙ አሁን እነግራችኋለሁ። እዚህ ጋር ታይትል አለ። ታይትል ኦኬ ታይትል ካለም በኋላ ማይ ፔጅ ኔም ሶሪ ታይትል ራሱ ኤችቲኤምኤል ዶክመንት ነው ስትሉት ራሱ ያቋል ማለት ነው። ኪወርድ የተከፈተና ራሱ ምን አድርጉበታል እንደዚህ እያደረገ ይነግራቸዋል ማለት ነው። ስለዚህ እዚህ ጋር ይዘጋል። ሄድ እዚህ ጋር ስታስቀምጡት ይነግራቸዋል። እዚህ ጋርም ያው ታግ የተዘጋና የተከፈተ ታግ ካለ ሁለቱም ላይ ያደምቅላቸዋል ማለት ነው። ቦዲ ብዙ ጊዜ ፕሮግራም ኮድ የምናደርገው ቦዲው ላይ ስለሆነ ይሄንን ነው እንትን የምትሉት ማለት ነው። ቦዲ ጨርሰናል ማለት ነው። ከዛም በእንደ ቀደሙ ፓራግራፍ ከፈለግን ቴብሎች ከፈለግን ምናምን ብዙ ነገር መጠቀም ከፈለግን ቦዲ ውስጥ ገብተን ነው የምንጽፈው ማለት ነው። እቺኛዋን አሳምፕል እናየው። አሁን ማይ ሆም ፔጅ የሚለውን እቺን ሴቭ እናደርግ። አንዴ ፒ ብለን this is my page ከዛ በኋላ ፒ ብለን እንዘጋለን ማለት ነው። ሴቭ ስናረገው ያው እንደ ቀደሙ ሎኬሽን ይነግረናል። ዴስክቶፕ ላይ እንሄዳለን። ቀደም የሰራ ነው ኤምኬቲ ፔጅ እዚህ ጋር አሁን ሌላ ስም ነው። ማይ ፔጅ መለያየት አለበት ስሙ ማለት ነው። ማይ ኢሜጅ ዶት ኤችቲኤምኤል ኤችቲኤምኤልም ባትሉት ራሱ ባይ ዲፎልት እዚህ ጋር ሴቭ ያደርጓል። ኤችቲኤምኤል ሃይፐርቴክስት ማርክአፕ ላንጉጅ ላይ ነው። ቅድም ሰሌክት ስላደረግን እዚህ ጋር ራሱ ባይ ዲፎልት ኤችቲኤምኤል ዶክመንት ነው ብሎ ያቋል ማለት ነው። ስለዚህ እዛኛው ኖትፓድ ላይ ኖርማሉ ኖትፓድ ላይ የኤክስቴንሽኑን ፋይሉን መስጠት አለባችሁ ዶት ኤችቲኤምኤል ብላችሁ ማለት ነው። እዚህ ጋር ግን ላንጉጁ ኤችቲኤምኤል ነው ስላልነው ኦሬዲ ክሊክ ስታደርጉ ብዙ አይነት ላንጉጆች አሉ። ስለዚህ ኤችቲኤምኤል ማርክአፕ ላንጉጅ ነው። ስለዚህ ሴቭ እንለዋለን ማለት ነው። እንዝጋው ወይ ሚኒማይዝ አድርገን እዚህ ጋር እንደምታዩት ኢንዴክስ እና ኢሜጅ የሚል ኤችቲኤምኤል ዶክመንት አለ ማለት ነው። እስኪ ኢሜጅ የሚለውን እንክፈተው። እዚህ ጋር ዚስ ኢዝ ማይ ፔጅ ፓራግራፍ ማለት ነው። ስለዚህ ዚስ ኢዝ ማይ ፔጅ ቦዲው ላይ ነው ያለው። ሄደሩ ደግሞ እዚህ ጋር የተጠቀምነው ታይትል ላይ የተጠቀምነው እዚህ ጋር ቶፕ ላይ እዚህ ጋር የምታዩት ማይ ፔጅ ኔም አለ ማለት ነው። ቀደም የተጠቀምነው ሆም ፔጅ ነው አይደለ ቀደም። ስለዚህ ታይትል የምንለው የእያንዳንዱን ዶክመንት ኤችቲኤምኤል ዶክመንት ታይትል ላይ የተለያየ አይደንቲፋይ ለማድረግ ነው። ስንገባ ክሊክ ስናደርግ
የቱ ጋር እንዳለን የሚነግረን ማለት ነው። ሬጂስትሬሽን ከሆነ ሬጂስተር ፎርም ከታች የመመዝገቢያ ፎርሞች ያሉበት ከሆነ ከላይ ምንጻፋለን ሄደር ታይትል ላይ ሬጂስትሬሽን ፎርም ማለት ትችላላችሁ ማለት ነው። እንደ ኤችቲኤምኤል ዶክመንቱ ነው የሚለያየው ማለት ነው። ሌላው ደግሞ እንትን ነይ ድሪም ዊቨር የሚባለው አዶቤ ሲኤስኤስ ላይ ነው ያለው ማለት ነው። ያው ዳውንሎድ አድርጋችሁ ወይ መግዛት ትችላላችሁ ማለት ነው። አሁን እያየን ያለ ነው የሶፍትዌር ቱሎቹን ማለት ነው። ኖትፓድ አየን፣ ኖትፓድ ፕላስ አየን። አሁን ደግሞ ድሪም ዊቨር እናንተ የተመቻችሁ መጠቀም ትችላላችሁ። ሞስትሊ እኔ በድሪም ዊቨር ነው የምጠቀመው፣ ግን ለጀማሪዎች በኖትፓድ ፕላስ ወይም ኖትፓድ ቢጠቀሙ ጥሩ ነው። ፕሮግራሚንግ ላንጉጃችሁን ሞር ለማዳበር ከፈለጋችሁ ማለት ነው ማለት ነው። ስለዚህ ቀደም ያየናቸው ቴብል የምንጠቀመው እዚህ ጋር ቦዲ ላይ ነው። በቃ እዚህ ጋር ሄደር ላይም ሌላም ታጎች እንጠቀማለን ጃቫስክሪፕት የሚባሉትን እነሱንም ወደፊት እናያለን። ቤዚክ የሆኑትን ነገር ብቻ ነው የምነግራችሁ። ልክ ስትገቡ ድሪምዊቨር ምን መጠቀም ትፈልጋላችሁ ይላል። ኤችቲኤምኤል ነው፣ ሲኤስኤስ፣ እንደዚህ ጃቫስክሪፕት፣ ፒኤችፒ፣ ኤክስኤምኤል እነዚህ ነገሮች አሉ። ስለዚህ ኤችቲኤምኤል ላይ ነው አሁን እየሰራን ያለ ነው። ኤችቲኤምኤል ክሬት ታደርጋላችሁ ማለት ነው። ኤችቲኤምኤል ክሬት ታደርጋላችሁ። ኢንተርፌሱ እንደዚህ ነው። ባይ ዲፎልት ራሱ ያመጣላችኋል። ኤችቲኤምኤል እንደዚህ መጻፍ የለባችሁ ማለት ነው። ድሪምዊቨር ላይ በቃ ኮመን የሆኑ እንትን ስለሆነ እነዚህ ነገሮች ራሱ አስገብቶ ነው የሚያመጣላችሁ። እናንተ ኮድ ማድረግ ያለባችሁ እዚህ ላይ ነው ማለት ነው። እዚህ ጋር ቅድም ሌላም ሄደር ላይ ትጠቀማላችሁ ብዬ ነበረ። ሜታ ካራክተር ሴት ዩቲኤፍ ማለት የኤችቲኤምኤል ዶክመንታችሁ ማንኛውንም ላንጉጅ ይቀበላል ማለት ነው። አማርኛ ዌብሳይታችሁ አማርኛ እንዲሰራ ከፈለጋችሁ እችኛዋን ሜታ ኤችቲኤምኤል ማስገባት አለባችሁ። እችኛዋን አሁን ኖትፓድ ፕላስ ላይ ስለሌለ ራሱ ስለማያመጣላችሁ ባይ ዲፎልት እናንተ ሜታ ታግ ከፍታችሁ እቺን ማስገባት አለባችሁ ማለት ነው። እዚህ ጋር ደግሞ ድሪም ዊቨር ደስ የሚለው ነገር እዚህ ጋር ኮድ ስታደርጉ ስፕሊት እዚህ ጋር ኮድ ስፕሊት ኤንድ ዲዛይን ይላችኋል ማለት ነው። ስፕሊት ስትሉ እያንዳንዱን ኮድ ስትጽፉ እዚህ ጋር ዲዛይኑን ያመጣላችኋል ማለት ነው። ገና እዚህ ጋር ምንም አይነት ፕሮግራም ስላላስገባን አያሳየንም ማለት ነው። ለምሳሌ ፓራግራፍ ላስገባና ፓራግራፍ this is my site የሚለውን ባስገባ ራሱ አውቶማቲካሊ ያስገባልናል ማለት ነው። ሶሪ እዚህ ጋር ብናየው ኤችቲኤምኤል ብራውዝ ስናደርግ ቀደም ያየናቸው እዚህ ጋር ዶክመንቴ ምንድነው ብራውዝ እያደረግኩ ነው ያየሁት ማለት ነው። ግን ድሪም ዊቨር ላይ እዚህ ጋር እያንዳንዱን ኮድ ስጽፉ ዌብሳይት ላይ ሲሄድ ምን አይነት እንትን እንደሚያሳያችሁ እዚሁ ኢንተርፌሱን እያያችሁ ኮድ ማድረግ ትችላላችሁ ማለት ነው። ያው ለጊዜው ይሄ ይበቃናል ማለት ነው።